እባክሽ እንዴ ደርሰሽ እንዴት ምን ደህና ነው አባ ይፈቃየ ያየው አረ ደህና ነኝ አረ ደህና ነኝ እንዴ ያልካታታለኝ አባ እሺ ቆይ አዲስ አይት ሄደ አይ ልጄ እኔ ነኝ ያልኩት የኔ ያልከው አስተማሪ ዘሪውን ጋ ቆይ ደግሞ ለአንድ ጉዳይ ፈልጌው ታዲያ እኔ ስመጣ አይደርስም አሁን ደህና ነኝ እኮ ከወንዛ አይደል የምትመጪው ይልቅ ሳሽን ቢቸግረን አሁን እንጂ አንተ ታመ እንዴት ይበላልኝ እባክህ ሺ በለኝና አዲስ አበባ ሄደህ ታከም አሁን ደህና ነኝ እኮ ስቃይም በውስጥ ይዘህ ደህና ነኝ እያልክ አታቅናነኝ እኮ እባክህን እሺ በለኝና አዲስ አበባ ሄደህ ታከም አይ ልጄ ይገባኛል አባ የአንተ ጭንቀት ገንዘብ ነው አይደል ለእሱ አታስብ አልኩ እኮ አይ ልጄ ከዚህ አዲስ አበባ መሳፈሪያው መታከሚያው ቀላል አይደለም ገንዘቡ አባ በዚች አለም ላይ ያለኝ እንዳንተ እኮ አንተን አጥቼ ለሁለተኛ ጊዜ ወላጆቼን አጥቼ ዘላለም በጸጸት እንድኖር ለምን ትፈርድብኛለህ አይ ልጄ መኖር እንዳለ ሁሉ ማሞትም እንዳለ አምላሽ መቀበል አለብሽ አይ ልጄ እሺ አባ ቢያንስ እንኳን ከሰው በላይ አድርገህ ያስተማርካቸው ልጆች ውጤት እንኳን ሳታይ መሞት ትፈልጋለህ ማየቱን አይደለም ታዲያ ለምን እሺ አትለኝም አዲስ አበባ ሄዶ መታከሙን ነው አይ እኔ ልጅ ከዚህ አዲስ አበባ መታከሚያው መሳፈሪያው ቀላል አይደለም እኮ እሺ ለኔ ተዋልኩ ብቻ አንተ እሺ በል እሺ ገንዘቡን ከየት ታመጫለሽ ተይ የኔ ልጅ ተይ አባዬ እሺ ትቼዋለሁ አባዬ አሁን ገና ልሞትብሽ ነው ትቼዋለሁ ለምን ግን አባ ወደፊት እኮ ሲኖር ይተካል አይተካም እግዚአብሔር ብሎ አንድ ቀን መገናኘታችሁ አይቀርም ልጄ ይሄ የወርቅ ሀብል እኮ ከወላጆችሽ የተሰጠ ማስታወሻ ነው አይኔ ልጅ አንቺ እኮ በመልክም በቁመናም ተለውጠሻል እኮ ልጄ አንተ
ለወላቹ እግዚአብሔር ይመስገን። ለቢሰባ ተሻሎት? እግዚአብሔር ይመስገን አሁን ደህና ነኝ። እስቲ እኔ ልጅ እስቲ ተነሽለት እስቲ ዛረፈል አይ ልጆች እኔ እና እሱ ብቻ እንድንሆን እንፈልጋለሁ። እስቲ ወደ ውጭ ውጡ። እስቲ እስቲ ቀና አርገይ ልጄ። አዎ አስተማሪ ዘሪሁን አቤት። እዚህ ስር እስቲ ተቋጠረቻለች። ቆይ ከእሷ ውስጥ ተቋጠረች ጠርቃለች። አውጣና አስተኝ እስቲ። እኔስ ልቤ ይፈራ። አባባ አስተማሪ ዘሪሁን ለንፈለገ እኔ እንጃ። እኔም ግራ ገብቶኛል ሊሴ። አምስት መቶ ብር። አዎ አዎ 500 ብር ነው። እንግዲህ ለአንተ አደራ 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 ሰጥቻለሁ። ግዴ ለምን ሊሰማ አባት ብዙ ነገር ነው ያጫወት። ስለአንተ የማላውቀውን አዲስ ነገር ነው ያንቀ። እግዚአብሔር ጥሩ አልጣለሽ። ሳይደግ ሳይጣላ ይባልል። ጥሩ ሰላም የጣለሽ። እውነት እልሻለሁ አባባን እንኳን ባዳር አደረጋቸው እንደ ጋዲ ሰርዛቸው ነበር የምትመስል። አሁንም አባቴ እሱማ ነው። ከአባትም ጥሩ አባት መወለድ እኮ ቋንቋ ነው። ቆይ ለምንድን ነው ይህን ሚስጥር የነገርክ? ይኸውልሽ ከወላጆችሽ ጋር የመገናኘት ህልሙ እንዳለሽና አበክረሽ አምላክሽንም እንደምትማጸኝ ነግረው ነው። አሁን ግን የምለምነው እሱን እንዲያደምልኝ ብቻ ነው። እሳቸውን ሊያድንልሽ ይችላል። ግን ከወላጆችሽ መገናኘት አታይም? የምታለቅሽ ከሆነ ብዙ መጫወት አንችልም። ይሻላል። አዲስ አበባ ትኖሪበት የነበረውን አካባቢና ቤት ታስታውሻለሽ? አስታውሳለሁ። ልዩ ስሙ ጉለሌ። የእናት አባትሽ ሲሆንስ?